እኔ የምልሽ ዶክተሮቹ እንዴት ነው አሏችሁ? በሂደት እንደ ፈጣሪ ፈቃድ ቆሞ መሄድ ይችላል ማውራትም ይችላል ብለውኛል። እኔ ምልሽ ይሄ ወንድምሽ ውጭ ሄዶ ከመጣ በኋላ ውበቱ እንደነጭ ቆይ ሚስተር ወንድ ወይስ ፍቅር ነገር ጀምሮ ኤፍራታ ካላስቸገርኩሽ ቀየኖ ተቀብኝ። አይ ከሷ ይልቅ እኮ ለኔ ስለሚቀርበኝ ነው። አይ የኔ ልጅ ልጅ እናንተ መሳቂ አይደለችም። እሷ ለማገዝ ብቻ ብላ ነው። ኤፍራታ ዛሬ ገነትን አታግዣትም እንዴ? ይጂና ወጀመረልኝ ወጥ እኮ እዚህ ጋር ያለሽ። አይ የፈለኩት አተከተረ ትግር ይለም አመጣለሁ። አቶ መስፍን ሌላ እንግዳ አላችሁ እንዴ? አይ እኔ እስከማቀው ምንም የምጠብቀው እንግዳ የለም። አስቀምጠው እንዴት ልገውቻው ነው? በር እኮ ዝግ ነው። ፈጣሪ አለ። መልካም ራት። ለዚህ ቤተሰብ የቀረው ስጦታ ብቻ ነበር። እሱም በሰዓቱ ደርሷል። እስኪ አንተ ደግሞ ዝም በል አርፈ ተቀመጥ። የኔ ልጅ ካርቶንስ ምንድን ነው ያለው? እኔ እንጃ ባይ በር ላይ ተቀምጦ ነው ያገኘሁት። ማስታወሻ ግን አለው። መልካም ራት። እንዴ አባዬ ክፈተው እንጂ ለማየት እኮ በጣም ነው የጓጓሁት። እኔም በጣም ነው የጓጓሁት። ደፍረን ማን ነው ደስታችንን ለማጥፋት የሰው ጭንቅላት አርዶ የሚያመጣልን? ንገረኝ እንጂ መስፍኔ። ቆይ ምን ሊነግሩን እየፈለጉ ነው? እማያ ትልፊ፣ ልጅሽ ለዚህ የሚሆን መልስ የለውም። ከማን ጋር በምን እንደተነካካ የምናውቀው ነገር የለም። ቆይ አንተ ምንድን ነው ችግር? ከወንድም ጋር ምንድን ነው ያለብህ ችግር? አሁን ሁሉም ቤተሰብ ችግር ላይ ነው። አንድ ላይ ምንሆን? አሁን አንድ ላይ የምንቆምበት ጊዜ አይደለም እንዴ? እማዬ ቆይ፣ ሁሉ ጊዜ እኔ ጥፋተኛ ነኝ አይደል? ዛሬ ሰው ጭንቅላት ቆርጦ በካርቶን አሽገው ላኩልን። ነገስ ምን ይፈጠር ይሆን? እኔ ለምንድን ነው የማታምኑኝ?
ወንድም ይወዱ ኋላ መለስ ብለ እስኪ አስብ። ባለቤት የልብ ታማሚ ነበረች። ዶክተር ግን መርምሮ ለክፉ እንደማያጋለጣት ነግሮ ነበር። ሆኖም ግን ድንገት ሞተች። ግድ የለም ከልብ ህመም ጋር በተያዘ ነው የሞተችው ብለን ገመትን። አሁን ባለፈው ደግሞ ወንድማችን ወደ ድርጅታችን ህንጻ ሲገባ መኪናው ደህና ነበር። ወዲያው ተመልሶ ሲወጣ ግን ፍሬን በጠሰ በሚል አደጋ ደረሰበት። አሁን መንቀሳቀስም መናገርም አቅቶት እያየን ነው። ምናልባትም እንዲሞት ታስቦ የተደረገ ይመስለኛል። ምን እያልክ ነው ዳዊት? አንተ እንደምትለው ከሆነ እኮ ሁለታችንም የጋራ ጠላት አለን ማለት ነው። ምናልባት ከመሃላችን አንዱ ሊሆን ይችላል። አይ አሁንስ አበዛው። እንደ መርማሪ ፖሊስ አድርግ። እኛ ቤተሰብ ነን። እስኪ ጠላታችን ከመካከላችን ከሆነ ማን? አንተ ሁሌም ተቃራኒ መሆን የምትወደው ራስህን እንኳን አታምን። አረ እኔ ሁሌም ተቃራኒ ነኝ የማስበው? ለማን አስረድቼ ማን ነው የሚያምነኝ? ማንስ ነው የሚሰማኝ? አዝናለሁ። አይኗ ገለጠች። ኤፉዬ እናቴ ነቃሽ? ገኒ ምን ተፈጥሮ ነው? አይዞሽ ደህና ነሽ? አይዞሽ አይዞሽ ሁሉም ሰላም ይሆናል። አይዞሽ አይዞሽ ኤፉዬ አይዞሽ እናቴ። በቃ አሁን ኤፍራታ ከነቃች እናንተም ተረጋጉ፣ እኛ እንሂድ። ሰላም እደሩ። ትንሽ አትቆዩ? አይ እውነቷ ነው፣ ብንሄድ ይሻላል። ቅዝቃዜ ወንድሜን ህመሙን ሊያስነሳበት ይችላል። እሺ ስለተፈጠረው ነገር ግን ይቅርታ። አይ ይህ መልእክት ለእናንተ ብቻ አይደለም ለእኛም ጭምር ነው። ሁሉንም ከእግዚአብሔር ጋር በጋራ እናልፈዋለን። አሁን ግን እንሂድ በቃ። አባዬን ያግዘዋል። ደህና ደሩ። እናመሰግናለን። ደህና ደሩ። እሺ እኛም እናመሰግናለን። ደህና ደሩ። እኛም እናመሰግናለን። ቆንጆ ራት ነበር። ሌላ ጊዜ እኛ ጋር ደግመዋለን። ደህና ቆንጆ ራት ነበር። አሽሙር መሆኑ ነው አናገርሽኝ ቴቴ? አረ እንደውም ደህና ደሩ፣ ስለመጣችሁ እናመሰግናለን። እግዚአብሔር ይርዳችሁ። ጽህ እየመሸ ነው ነኝሚድ። ቻው። በቃ ቤት ራስሽን ለማረጋጋት ሞክር። እሺ ነገ እንገናኛለን። እሺ አሁን ምንድን ነው የምናደርገው? እናንተ ተረጋጉ። መጨናንቃችን ምን መፍትሄ አያመጣም። እማዬ አንቺ ሚጂና እረፍት አድርጊ። ይህን ነገር ምንድን ነው የምናደርገው? እማዬ እናንተ ግቡና አረፉ፣ እኔ ጨርሰዋለሁ። እንዴ መስፍኔ፣ እንዴት ነው ተረጋግተን የምናልፈው? ቤታችን ድረስ እኮ ነው ጭንቅላት የተላከልን። አይዞሽ አባዬ፣ ሁላችንም አብረን እንሆናለን። ይህንን ቀን አብረን እናልፈዋለን። እሺ ይህ ነገር ከዚህ በላይ እዚህ ቦታ ላይ መቀመጥ የለበትም። አንድ ነገር ማድረግ አለብን። አብረን ጋ የእኔ ልጅ አይሆንም አልኩሽ አይደል እንዴ? እኔ ጨርሰዋለሁ። እንዴ ብቻውንም አይሆንም ወይ? አጎቴ ልጥራውና አብራችሁ ሂዱ። እንዴ እንደሱም አይሆንም፣ የባሰ ሌላ ችግር ነው የሚመጣው። እሺ በቃ አባዬ፣ እኔ አብሬ እሄዳለሁ። ኤፍራታ ነገርኩሽ አይደል እንዴ? አይሆንም አልኩሽ። ይቺ አሽቃባጭ ምን አባቷ ነው የምትፈልገው? እድሜ ልኳን በማያገባ ጥልቅ እንዳለች
በቃ እኔ ውስጥ ገብቼ ሻወር ልውሰድና ራሴን ላረጋጋ። አይደል? ሂጂ ግቢ ታጠቢና አልጋሽ ውስጥ ገብተሽ ተኝ። ለነገሩ ምን አለብሽ? የኔ ልጅ ላይ ታች ብሎ ያመጣል። አንቺ አንጅሬ ተኝተሽ እንደ በቅሎ ተቀለቢ። እንዴት እትዬ ምን እያልሽ ነው? ይሄ አቅሜን እየሰራው አይደል እንዴ? አረ እየሰራሽ ነው። ለነገሩ ድርጅቱ አንድ አደጋ ላይ ቢወድቅ የሚጨነቀው የሚጠበበው መስፍኔ ነው። አንድ የሚረዳው ሰው ሰለሞን ቢኖር እሱም ይሄው አይናገር አይገገር። ልጄ ያለ አንድ ተቆርቋሪ ብቻውን ቀረ። አያቴ አሁን የምንጣላበት ሰዓት ነው። እስኪ አንቺ ደግሞ ዝም በይ። ዝም ብለሽ ሳይጠሩሽ ያገኘሽበት ቦታ እየተነሳሽ ጥልቅ አትበይ። እሺ፣ በጣም ይቅርታ። እሺ፣ የእኔ ወዳማት ደህና ደሪ። ቤዚ ደህና ደሪ። ቤዚዬ ተነሽ፣ አንቺም ተኚ፣ አባትሽን እኔ እጠብቀዋለሁ። አይ ቴቴ አልተኛም፣ እኔ ብቻዬን መተኛ ትፈራለሁ። እኔ ልፍራልሽ የኔ ጣፋጭ? አይዞሽ። ቆይ ግን ለምንድን ነው ይሄ ሁሉ ነገር በእኔ ላይ የሆነ ያለው? እናቴን አጣው፣ አሁን ደግሞ አባቴ ችግር ውስጥ ቢገባ ላጣው እችላለሁ። አይ የኔ ልጅ እንደዚህ አትበይ። ይሄ ነገር እኮ ለማን እንደተላከ አናውቅም፣ ለአባትሽም ላይሆን ይችላል። ቆይ እሺ፣ ይሄ ነገር ለእሱ ካልሆነ ለማን ነው የተላከው? በቃ አሁን ተነሽ፣ አብረን እንተኛና ብቸኛዋ የልጅ ልጅ ይሄን ጭንቀት ከአይምሮ እንድታወጣ ላግዛት። በመተኛት ብቻ የሚወጣልኝ ይመስልሻል? እንሞክራ። እሺ ሄሎ፣ ስለ እኔ ደህና መሆን አለመሆን አይመለከትም። አሁን ዝም ብለህ አዳምጠኝ። መስፍን ከቤት የሆነ ነገር ይዞ እየወጣ ነው። የት እንደሚወስደውና ምን እንደሚያደርገው ተከታትለህ በማስረጃ እንድታቀርብልኝ እፈልጋለሁ። አንተ የማትረቡ መሽቷል ማለት ነው ማለት ነው። ስማ፣ የምከፍልህ እኮ ተኝተህ እንድትበላ አይደለም። ከዚህ በኋላ ምንም አይነት መልስና ክርክር አልፈልግም። የማይረባ መሽቶብኝ አልተኝቻለሁ ይለኛል። እኔ እኮ ቅርባችን ቤት እንዲከራ እያረግኩት በፈለግኩት ሰዓት ሩጦ እንዲመጣ መሰለኝ። አምልጦኛ ሊበለኝና ድምጥ ማጡ ነው የማጠፋለት። ይህ መልእክት ለአቶ መስፍን ብቻ የተላከ መልእክት አይደለም። ይህን የላከው ሰው የእኛን እዛ መገኘት በደንብ ያውቃል። ስለዚህ ይሄ መልእክት ለሁለቱም ቤተሰብ የተላከ መልእክት ነው። ወንድሜ፣ ያ ጭንቅላት ግን የማን ነው? አላውቅም። እኔ የምልህ አጎቴ። አቤት። እኔ እዚህ ባልነበርኩባቸው ጊዜያት ውስጥ የተጋጫችሁት አካል ነበር እንዴ? አረ በፍጹም። ቆይ ለምን እንደዚህ ልትል ቻልክ? አላውቅም፣ ብቻ ግራ ገብቶኛል።
አይዞሽ መቼ የሆነ እኔ የሚሰማኝ ስሜት የሚሰማሽ? የማታውቂው አፍቃሪሽ እኔ እንደሆንኩ ስታውቂ ምን ይሰማሽ? ይፉይ ገኒ፣ አልተኛሽም እንዴ? ለነገሩ ያሳለፍን ምሽት ሊያሳርፈን የሚችል አይደለም። ለምንድን ነው አንቺ ግብተሽ የማትተኙ? ቅዝቃዜው እኮ ያሳምምሻል። አይ እኔ አባዬ እንጠብቀዋለሁ። በቃ እስቲ እንኪ ልበሽ። እሺ፣ አመሰግናለሁ። ችግር የለም። በቃ አንቺ ግቢና ረፊ። እሺ፣ ደህና ደሪ። ደህና ደሪ። ደህና ነኝ እኔ ጨረቃ። አንቺ እንዴት አመሸሽ? ዛሬ በጣም አሳዛኝ ነገር ተፈጥሯል እና በጣም አዝኛለሁ፣ ፈርቻለሁ፣ ከፍቶኛል። ብቻ አላውቅም፣ ቤተሰቦቼ ትልቅ አደጋ ውስጥ የገቡ ይመስለኛል። ባላውቅም ለአንተ ሳውራል ይቀለኛል። ለነገሩ ባወራስ ሌላ ማን ይሰማኛል? እኔ ጨረቃ፣ አጠገብሽ ሆኜ ሁለታችንም ተቃቅፈን ብሶታችንን ብናወጣ ምንኛ ደስ ባለ። ትከሻዬን ተደግፈሽ የኔ ፍቅር፣ ይህንም ጊዜ አብረን እናልፈዋለን ብትይ እኔም አንቺ ካለሽ ሁሉንም አብረን እናልፋለን ብልሽ ምን ነው ዝም አልክ? ተኛ እንዴ? አይ ውዴ፣ አልተኛውም። እኔም ትንሽ ስለጨነቀኝ ምን ብዬ እንደመልስልሽ ግራ ስለገባኝ። ምን ነው? ምን ሆንክ? መጀመሪያ እንጂ ምን እንዳጋጠምሽ ንገሪኝና እነግርሻለሁ። የኔ ችግር ያን ያህል ከባድ አይደለም። ተው፣ አንተ ግን እንዳጋጠመ ከነገርከኝ በምችለው አቅም ልረዳ እችላለሁ። ግን ምን አይነት ተፈጥሮ ነው ያለሽ? የአንቺ ችግር ቀላል ነው አይደል? ሁሉም የራስሽን ህመም ትተሽ የሰውን ህመም ለማከም የምትጥሪው። ቤትዬ ሰላም አደርሽ? እንደምናደርሽ? እግዚአብሔር ይመስገን። መስፍኔ ማታ እንደወጣ አልተመለሰም እንዴ? አዎ አልተመለሰም። እንደውም ኤፍራታ እስከ እኩለ ሌሊት ድረስ መናፈሻው ጋር ስጠብቀው ነበር። ኧረ አዎ። ምን ነው? ምን ሆኖ ይሆን? ልጄ ምን ሆኖ ይሆን? ገኝ ምን ይሻላል? ስልኩ አይሰራም እኮ። ኧረ ቤትዬ ተረጋጊ፣ ቤትዬ ተረጋጊ። ልጄ ምን አድርገውት ነው? ገኒ ልጄን ገለው ቀበሩት። ይኸውልሽ ቴቴ መስፍን፣ ይኸውልሽ ትናንትና ደንግጧል አይደለም?
ወይ ሆቴል አድሮ ነው አለበዛ ደግሞ መኪና ውስጥ አድሮ ነው የሚሆነው። አይ ነው ብለሽ ነው? አዎ እንደዛ ነው እንደዛ ነው። ቴቲ አንቺ ተረጋጊ። ልጄን ምን አድርገውት ነው? ምንም አልሆነም። ግድ የለሽም በእኔ ይሁንብሽ። እስቲ ቴቲ እኔ ሸለሎይ እስቲ ነ የምትቀመጭ ላግዝሽ። መስፍን እንደወጣ አልተመለሰም። ያንን ነገር ይዞ ሲወጣ አንድ ነገር አረጉት መሰለኝ። ገኒ ቴቲ ለእኔ ታያት ሂጂ ነው አይዞሽ ነኝ። እሺ ተረጋጊ ቴቲ። እስኪ ቀና በይዞሽ። እስኪ እስኪ ነው የተቀመጭ። እባክሽ ቴቲ እንዲህ በሆነው ባልሆን የምትጨነቂ ከሆነ በሽታ ላይ ትወድቂያለሽ። ተይኝ መልሼ ልረጋጋ። ልጄ እኮ ጎን የለም። ምን ይዤ ልረጋጋ? እስቲ ዋጋች እስኪ ባድር ባላድር አንቺ ምን አገባሽ? አሁን ደግሞ ምን ተፈጠረ? ያጠፋሁት ነገር አለ? ማታ እንደዛ ስታሽቃብጪ የነበረው ምን ፈልገሽ ነው? ከእኛ ጋር አንድ ቴብል ላይ ስለተቀመጥሽ የእኛ ቤተሰብ ይሆንሽ መስሎሽ ነው? አባዬን ደግሞ አባቴ ስላልሽ አባትሽ አይሆንም። እሺ ማንነትሽን ባትረሺ በጣም ጥሩ ነው። አይ ቤዝዬ፣ ማንነቴንማ እንዴት እረሳለሁ? በየጊዜ ሁላችሁም እያስታወሳችሁኝ አይደል? ሌላው ደግሞ ከናታን ጋር ተቀራርበሽ እንዳለሽ እሱ በጣም ይበዛብሻል። ደግሞ ቤተሰቦችሽ እንኳን ያልፈለጉሽማ ሊፈልግሽ ይችላል። ታውቂያለሽ፣ እማዬና አባዬ በጣም መልካም ሰው ስለሆኑ ነው ከወደቅሽበት አንስተው ሰው ያደረጉሽ። አውቃለሁ። ስለዚህ እሱን ካወቅሽ ሁሉም ሰው እንደ እኔ እናትና አባት እንዳይመስልሽ። እንደ ናታን አይነት ወንድ ደግሞ የሚወደው እንደ እኔ አይነት ዘናጭ፣ ዘሯን የምታቅ ቆንጆ ነው። አንቺ ደግሞ ዘርሽን አታውቂም። እኔ ደግሞ እንዳንቺ ዘረቢስ አይደለሁ። አታስቢ ቤዜ፣ አንቺ ባትነግሪኝም ቦታ ያውቃለሁ። ሁሌም ማስታወሽ እንዳትረሽ። ኤፉዬ ውዴ፣ ሰላም ነው? በሰው ተከቦ ሰው ማጣት ያማል። ግን ቆይ ቤተሰቦቼ እነማን ናቸው? ለምን ስን ያልተፈለግኩት? ወልዶ ከሚጡልኝ ወይ ባይወልዱኝ ይሻለኝ ነበር። እርግጠኛ ነኝ ኤፉዬ፣ እናትሽ በጣም አስቸጋሪ ሁኔታ ውስጥ ባትሆን ኖሮ እዚያ የምታጥላሽ አትሄድም ነበር፣ ለዛውም በዛ ጨቅላ እድሜሽ። ከባድ ሁኔታ ማለት ምን ማለት ነው? በዛ ላይ የቱን የሚያል ከባድ ሁኔታ ውስጥ ብትሆን እናት ልጇን የሰው በረንዳ ላይ ጥላ ልትሄድ አትችልም። እዚያ የምታጥላሽ ባትሄድ ኖሮ አቶ መስፍንና ባለቤቱ አንስተው ባያሳደጉሽ አሁን ያለውን ህይወትሽን ታገኝ ነበር። ህይወት እንደውም ገኒ፣ አንዳንዴ ሳስበው ከዚህ ቤት ብን ብለሽ ጥፊ ጥፊ ይለኛል። ግን ደግሞ ሳስበው ከዚህ ወጥቼ የት እሄዳለሁ? በዛ ላይ አባዬ ይጨነቅብኛል። የቤዛን የሚያል ባይሆን እንኳን እዚህ ቤት ውስጥ ለእኔ እንጨነቅ የሚችለው አባዬ ብቻ ነው። ኤፉዬ፣ እኔ እዚህ ቤት ከተቀጠርኩባት ቀን አንስቶ የሁሉንም ባህሪ ያውቃለሁ። አንቺን ግን ገና እንዳየውሽ ነው ውስጥሽ የዋ ቀን እንደሆንሽ የተረዳሁት። ኤፉዬ፣ አንቺ ጓደኛ የለሽም። እንደ ቤዛ የምታዋየው ሀሳብሽን የምታጋሪው ሰው የለሽም። ቢሆንም ግን ያለሁልሽ ትፈልጊውን ነገር ለኔ ንገሪ። እንደ ጓደኛ ሰማሻለሁ፣ እንደ እናት ደግሞ መክርሻለሁ። አመሰግናለሁ ገኒ። ኧረ ችግር የለም። አንቺ በጣም መልካም ሰው ነሽ።
ተነሽ ቀንሽ እንደም በለቅሶ ልጀምሪ ነው እንዴ? እኔ ምንሽ ገኒ አባ ያልመጣ አራመጣ ይኸውልሽ እቴቴ እታች ለያሽ ለገናሽ አስቸግራለሽ። እንዴት እስካሁን አልመጣም? ደሞ እቴቴ እኮ ነው ታሊውን ይችላል አባ ይሁን ነገር ሆኖ ሊሆን ይችላል። ቆይ እንዴት ስልክ ደውልላት? ምን ጉዴ ገኒ ስልክ እኮ አይሰራም። እስቲ ለማንኛውም ታች ወርድ እናጣና እንዴ በዛውም እኮ አዲስ ነገር እናገኝ እንችላለን። በእኔ አረ ጉድ ነው ምን ይሻላል? ኡፍ ስልኩ እኮ አሁንም አይሰራም። ወይ ፖሊስ ጋር ነኝ እንዴ? አረ እባክሽ ቴቴ መስፍኔ እኮ ትልቅ ሰው ነው። እንዴ ምንድነው ህፃን ልጅ የጠፋብሽ እኮ ነው የምትመስዩ። ምንም የማያውቅ በከረሜላ ላይ የሚሸወድ ህፃን አስመሰልሽ እኮ። ለኔ ለእናቱ ገና ትንሽ ልጅ ነው። ዳሩ አንቺ የእናትነት ስሜቱን የት ታውቂውና ነው? እንደምን አደራችሁ? ደህና አደርክ? ምንድነው ቁርስ የለም እንዴ? አረ እንደው አንተስ ምን አይነቱ ነህ? ምን አይነት አንጀት ነው ያለህ? ቁርስ የለም እንዴ ማለት ኃጢአት ነው እንዴ ማሚ? ወንድምህ ትላንት ማታ እንደወጣ አልተመለሰም። አንተ ግን የሱ ነገር ምንም አያስጨንቅህም እ? ቤተሰቡ እንደዛ ተጨንቆ ያለ አንተ ተነስተህ ገብተህ ተኛ። አረ እንደው ምን ሆነህ አንተስ? ሰላም እቴቴ፣ አባዬ አልመጣም እንዴ? ስደውልለት ስልኩ አይሰራም። እኔ እኮ የዚሽ ማሽቃበጥ ነው የሚገርመኝ። ሳይወልዳት እንደዚህ ከሆነች ልክ እንደ ቤዛ ቢወልዳት ምን ልትል ነው? ቤዛ ምንም ሳይመስላት ይቺ ያዙኝ ልቀቁኝ አለች። አሳደጊዋን ትወዳለች ለመባል የማታደርገው ጥረት የለም። ወንድሜ ምን ነው በጧቱ ተክዛል? እንዴት ነው ግን በዚህ ፍጥነት ልትረጋጋ ይቻልሽ? ማታ የተፈጠረው ነገር እኮ እንዴት ሁሉም ያረጋጋ አይደለም? እንዴት ሰው የሰው አንገት ተቆርጦ ቤቱ ድረስ ተልኮለት በዚህ ፍጥነት ወደ መደበኛ ህይወቱ ይመለሳል? ወንድሜ ደግሞ ቀላሉን ነገር ታካብደዋለህ። ደግሞ የተላከው ለእናቶ መስፍን እንጂ ለእኛ አይደለም አይደል እንዴ? ፈጣሪ ዜ ከመቼ ጀምሮ ነው እንዲህ ደንታ ቢስ እና ስሜት አልባ ይሆንሽ? እናታችን እኮ ከማታ ጀምሮ ልክ አይደለች። እኛ ፊት ጠንካራ ለመምሰል ትሞክራለች፣ ግን እኛ እንደምናስበው ጠንካራ አይደለች። እናግዛት ይገባል። እማዬ አሁን ደህና ናት። እንደውም አሁን ክፍላቸው ገብቼ አባዬን ለቁርስ ወደ ሳሎን ልሰደው እያለች ነበር። መቼ ነው ግን ሰውን አይተሽ ስሜቱ የምትረጅ? እውነት ወንድሜ ረስቼው ነበር። አሁን ነው እኮ ስሜት ስትል ትዝ ያለኝ። በእናትህ ምን ቤዛ፣ አንተን በጣም ነው የምትወደህ። እኔም ደግሞ አብራችን እንድትሆኑ እፈልጋለሁ። አይዚ የኔ ውድ፣ አንቺ እንዳሰብሽው ሰው ባሰበው እና ባለመው መንገድ ብቻ የሚሄድ ይመስልሻል? ደግሞ ይሄ ምን ማለት ነው? ቆሺ፣ ለምንድን ነው እኔና ቤዛ አብረን እንድንሆን የፈለግሽ? ምንም፣ ያው እሷም ጓደኛዬ አንተም ደግሞ ወንድሜ ስለሆንክ ነው። ስለዚህ አንቺ እንደፈለግሽ ሁሉም ነገር የሚሆን ይመስልሻል? አይ እኔ ብቻ ሳልሆን ቤዝም ካንተ ጋር መሆን ትፈልጋለች። አንተም ደግሞ ያችን የመሰለች ቆንጅዬ ልጅ አይተ ማለፍ የምትችል አይመስልኝ። ልክ ነሽ፣ ቆንጆ ናት። ይገርምሻል፣ አባዬም ልክ እንደ አንቺ ምን እንደምፈልግ እንኳን ሳይጠይቀኝ አስቦ ወስኖ ከጨረሰ በኋላ ናታን እንደዚሁ ነው፣ ናታን እንደዚህ አድርግ ይለኛል። አንቺም አንድ ወንድምሽ ነኝ፣ ግን ምን እንደምፈልግና ምን እንደሚያስደስተኝ እንኳን አታውቂ፣ ጠይቀሽኝ እንኳን አታውቂ። ብጠይቅህ የምታወራት መስልም። ናታን፣ እኔ እኮ በአንተ የተነሳ ከብዙ ጓደኞቼ ጋር ተጣልቻለሁ። ጺ ምንድን ነው ይሄ? ግን ወንድምሽ ነው? ጺ ምንድን ነው እሱ?
ማን ነው ብሎ ነው የሚያስበው? ምን ይለጉማል እዚ ብላ ብላ እንዴ? አንዳንዴማ ለኔ ለራሴ እኮ ዝምታ ያስጨንቀኛል። በጣም ይቅርታ። ይሄን ያል በጓደኞችሽ ፊት አንገትሽ እንድደፍ ያረኩሻል መሰለኝም ነበር። አሁን ለማንኛውም አቶ መስፈን ጋር መሄድ አለብኝ። እጅ ምን አይነት እርምጃ እንደወሰደ ማወቅ አለብኝ። ወደ እነ ቤት ልትሄድ? አዎ፣ ግን ለስራ ነው። እሺ፣ አብረን እንሂድ። ከቤት ጋር እንደውም የሆነ የሚያምር ቀሚስ አይተናል፣ እሱን ለመግዛት እንወጣለን። ልጄ መጣህ? የኔ ልጅ ደህና ነህ? እንዴት ነህ? ምን አረጉ? ምንም አላረጉ። ደህና ነህ አባዬ? ደህና ነህ? ምን ሆናችኋል? ሁሉ ነገር አልቋል። አትጨነቁ። ተስተካክሏል ስትል ምን ማለትህ ነው? ቆይ እነማን ናቸው እንዲህ ያደረጉት? እማዬ፣ ሁሉም ነገር በስተት ነበረ። አሁን ሁሉም ነገር አልቋል። ስህተት ማለት ምን ማለት ነው? የኔ ልጅ እንዴት የሰውን ጭንቅላት ያክል ነገር ቤታችን ድረስ ልከው ስህተት ነው ትለኛለህ? እማዬ፣ በቃ ስህተት ነበር ካለ ስህተት ነው። ልጅሽን ለምን ታስጨንቀዋለሽ? እማዬ፣ አሁን ስራ አለብኝ፣ ልብስ ልቀይር። ኦ ናታን፣ ሰላም ናችሁ? ዛሬ እንዴ በጠዋት መጣ? ደህና ደሩ አቶ መስፈን። እግዚአብሔር ይመስገን። አንድ ነገር ላወራው ትፈልጌ ነበር። እሺ ና፣ ለምጣና እናወራለን። እንዴት አደርሽ? ደህና ነኝ። ቤዚ የት ናት? እንጃ፣ ክፍሏ ሳትሆን ትቀራለች። ከነጋ አልወጣችም፣ ወደዚህ አልወረደችም። ዴቭ፣ ቁርስ እንብላ አይባልም እንዴ? ፂ፣ ከቤት ስትወጣ ቁርስ ሳትበላ እንደማትወጣ ስለማወቅ ነው። ቢሆንም እንብላ ይባላል። ልብላ ልብላ። ውጭን አፈቃ ሄዳል። አይዞህ፣ በቅርቡ ትወጣለህ። ተስፋ እስካለን ድረስ ሁሉንም ነገር እናልፈዋለን። ደህና አደራችሁ። ደህና አደርክ ግርማ? ወንድም እንዴት አለ? በጣም ደህና ነው። አታስብ፣ መድኃኒቱን በአግባቡ እየወሰደ ነው። አሁን ደግሞ ምግብን በደንብ እየተመገበ ነው። በቅርቡ ደህና። ከፈጣሪ ጋር ወንድሜ በድጋሚ በእግሩ እንደሚሄድ እርግጠኛ ነኝ። አሁን ስብሰባ አለብኝ፣ ልሂድ። የሚያስፈልግሽ ነገር ካለ ደውይልኝ። አታስብ፣ ስራ አንስራ የምፈልገው ነገር ካለ እኔ እደውልልሃለሁ። እንዴት አደራችሁ? እንዴት ደህና ነሽ? ታደስ አለሁ። እንዴት ነሽ ሉሊት? ሰላም። እንዴት ነሽ? ደስ። እንዴት ናችሁ? ሰላሙ እንዴት ነህ? እየተሻለ ነው? አሁን በጣም ደህና ነው። በቅርቡ ደግሞ ደህና ይሆናል። እንደ ፈጣሪ ፍቃድ ውድ ባሌ ደህና ሆኖ ልክ እንደ ድሮ ወደ ስራው ይመለሳል። አይዞሽ፣ በቅርቡ ደህና ይሆናል። የሆነ ዶክተር ደግሞ አስተዋውቅሻለሁ። በቅርቡ ነው ከውጭ የመጣው። በጣም ጎበዝ ዶክተር ነው። በሰለሞን ጉዳይ ደግሞ በደንብ ይረዳሻል። በጣም አመሰግናለሁ ሉሊትዬ። ለእኔም ለሰለሞንም ውለታሽ አለብኝ። ሉሊት፣ ለወንድሜ ያደረግሽውን ነገር መቼም አረሰው። ችግር የለም፣
ጠብቂ። ሰለሞን መተኛት አለበት። እሱን ክፍሉ ውስጥ አስገብቼ ልምጣና አብረን ቁርስ እንበላለን። በቅርቡ ደህና ይሆናል ይሻላል እያለች እኮ ነው። ቆይ ምን ብለኝ ነበር? እኔ ምን አውቃለሁ? ተስፋ አለው አሉ። ይሄን ያህል እኮ የሚያሰጋ ነገር የለው። ለሞት የነበረበት ሰው ተረፈ። እሺ እሱም ይሁን በቃ መሄድ ካልቻለ ችግር የለውም አልከኝ። ታዲያ አሁን ይድናል እያለች እንዴት ነው የምረጋጋው? ቆይ አንተ ምን ሆነሃል? ሉሊትዬ አንቺ ተረጋጊ። ይሄ ሰውዬ እኮ መራመድ አይችልም፣ ማውራት አይችልም። አንድ ያለው ተስፋ እዛ ዊልቸር ላይ ብቻ መቀመጥ ነው። በቃ ይኸውልህ ይሄ ሰውዬ ቢናገር ቆሞ ቢሄድ ድርጅቱን ማስተዳደር ቢችል ወንድምህን አይደለም መላ ቤተሰቡን ነው በተኙበት ማጋይለ። ይሄን ነው ወቅ እንደው ከሚጋዩት ቤተሰቦች መካከል እኔ አብሬ ብገኝ አብረሽ ታቃጥኛለሽ? ይሄ ወረኛ አንተ ራስህ እያቃጠልከኝ አይደለም? እና ትንሽ አታዝኝልኝ? አንተ ራስህ በፍቅር ስታቃጥለኝ ራርተ ያለኝ ይልቅ ሽቶሽ ከርቀት ነው የሚጣራው። ውድ ሽቶ ነው ባሌ ነው ከጣሊያን ያመጣልኝ። አረ ስሚ፣ ባልሽ በቅርቡ ፍሬን የበጠሰ መኪና ገጭቶት ቢሞት አለብለዚያ ደግሞ ከፎቅ ላይ ተንሸራቶ ሊሞት ስለሚችል ተዘጋጅበት። እና እኔ ምን ላድርግ? ባልሽ የሰጠሽን እቃዎች በአግባቡ ተጠቀሚ፣ ሌላ አይገኝም። እሱ ከሞተ በኋላ የጣሊያን እቃዎችሽ ቅራቅንቡ ነው የሚሆኑት፣ በኒውዮርክ ይተካሉ። ሰልባጆችሽንም በደንብ ተጠቀሚበት፣ እሱንም አተሽ በኋላ እንዳይጸጸትሽ። ወሬኛ እኔ ማገለዋለሁ ስትለኝ የሙሽራ ቀሚስ መምረጥ ጀምሬ ነበር። አሁን ግን ተውኩት። ካንተ ባል ይሻለኛል። አረ ከባልሽ ጋር ይኸውልሽ፣ ይህን ጅል ባልሽን መግደል ቢያቅተኝም እብድ ነው ብዬ የአንዱ የአእምሮ ሆስፒታል አስገባልሻለሁ። ይሄ ጅል አንፎ ጅል። እንዴ ግርማ እስካሁን አይልክም እንዴ? ምን ላርግ ብለሽ ነው? ብቻዋን ከምትሆን አንቺ እስክትምጪ ላጫውታት ብዬ ነው። በቃ እናንተ ተጫዋቱ ነው። እሺ ሰላም ዋሉ። ደህና አይደለሽም እንዴ? እንዴት ደህና ልሆን እችላለሁ? በህይወታችን እኮ ከባድ ነገር ነው እያጋጠመን ያለው። እንደ ቀልድ የሰው ነፍስ ይጠፋል? እኔ ምልሽ ሉሊት፣ ከእኛ ምንድን ነው የሚፈልጉት? እኔ ምን አውቃለሁ፣ ግን አይዞሽ አታስቢ፣ አማቼ ሁሉንም ነገር ይፈታዋል። ችግሩ ቢፈታስ? የዛን ተቆርጦ የተላከልንን ምስኪን ሰውዬ ህይወት መመለስ የሚቻል ይመስልሻል? ደግሞስ እንዴት ነው የሚፈታው? መስፍን መፍትሄ አያጣም። አንቺ ብቻ ተረጋጊ እሺ። መረጋጋት? እንዲሁ በቀላሉ መረጋጋት? እስኪ ይሁና